ሰላም እንዴት ናችሁ? እንኳን ወደ 50ኛው ቲዩቶሪያል በሰላም መጣችሁ። ዳግማዊ ነኝ። አሁን የምናይ ስለ ፎር ኢች ሉፕ ይሆናል ማለት ነው። በፒኤችፒ ልታውቁት ትችላላችሁ፣ በሲሻርፕ ልታውቁት ትችላላችሁ። ኢን ምናምን እያልን የምንሰራው ማለት ነው። በዚህኛው ትንሽ ናት፣ ደስ ትላለች። ኮለን ብቻ ነው የምንጠቀም እናያለን። ፎር ኢች አድቫንስድ በፒኤችፒ ሶስቱንም ልዩነታቸውን አሳይቻችኋለሁ። ፒኤችፒ በሰሩት ቱቶሪያል እዛ ላይ ገብታችሁ ማግኘት ትችላላችሁ። ከፈለጋችሁ በስተቀኝ ራስጌ ላይ ያስቀምጥላችኋለሁ ማለት ነው። ፎር ኢች አድቫንስድ ኦር ኢንሃንስድ ፎር ሉፕ እንለዋለን። ዘ ፎር ኢች ሉፕ ኢንትሮዲውስድ ኢን ጃቫ 5 ኢትስ ሜንሊ ዩዝድ ቱ ትራቨርስ አሬ ኦር ኮሌክሽን ኦፍ ኤሌመንትስ። አሬዎችን በቃ ለማየት በሙሉ በቃ ለመዳሰስ ያስችለናል። አድቫንቴጅ ኦፍ ፎር ኢች ሉፕ ኢት ሜክስ ዘ ኮድ ሞር ሪዴብል፣ ኢት ኤሊሚኔትስ ዘ ፖሲቢሊቲ ኦፍ ፕሮግራሚንግ ኤረርስ። ሲንታክሱ እዚህ ጋር ዳታ ታይፕ አለ። የምን ዳታ ታይፕ? የአሬው ዳታ ታይፕ ነው የሚሆን። እዚህ ጋር የቫሪያብል ስም አለ የምናስስበት ትራቨርስ የምናደርግበት። እዚህ ጋር አሬ ኮሌክሽን ወይም ኮሌክሽን አለ። አሬ ሊስት ሊሆን ይችላል መሰለኝ። ኮሌክሽን አለው ለዛ ነው። ኮሌክሽን ውስጥ አሬ አለ፣ አሬ ሊስት አለ ምናምን። እዚህ ጋር ኢንት አሬ ፈጠረ። አሬ በብዙ አይነት መልኩ እንፈጥራለን። ከዚህ በፊትም አይተናል። ነገር ግን በሚመጡት ቱቶሪያሎችም ስራ ላይ ስለ አሬ ያለ መሰለኝ እናያለን። እና እዚህ ጋር አሬ መሆኑን ለማመልከት እንደዚህ ያደረገና አራት ኤሌመንቶችን ያስገባበት ሳይዙ 4 ነው ማለት ነው የዚህ አሬ። ከዛ ኢንት አይ የሚባል ቫሪያብል ፈጠረ። ኢንት ያደረገው ለምንድን ነው? ዳታ ታይፑን የአሬውም ዳታ ታይፕ ኢንት ስለሆነ የግድ የአይም ዳታ ታይፕ ምን መሆን አለበት? ኢንት መሆን አለበት ማለት ነው። ኮለን አረገ። ስለዚህ አይ እያደገች ትሄዳለች ማለት ነው። ከመጀመሪያው ጀምሮ እስከ መጨረሻው ሲስተም አውት ፕሪንት ላይን አይ በሚልበት ጊዜ እያደገች መጀመሪያ ኢንዴክስ 0 ነበረች፣ ከዛ ኢንዴክስ 1 ትሆናለች፣ ከዛ ኢንዴክስ 2 ትሆናለች፣ ከዛ ኢንዴክስ 3 ትሆናለች። ሁሉንም ታስሳለች፣ ፕሪንት ታደርግልናለች። ይቅርታ ኢንዴክሷን ሳይሆን የምትሆን መጀመሪያ 12 ትሆናለች። ምክንያቱም 13 ኢንዴክስ ሳይሆን የምትሆን ቫልዩ ነው የምትሆን ኤሌመንት ነው የምትሆን 14 ትሆናለች፣ 44 ትሆናለች። እያደገች ትሄዳለች ማለት ነው ሳናያት በውስጠ ታዋቂነት። ስለዚህ ይሄን ፎር ኢች ሉፕ ለመስራት 49 የሚባል ፕሮጀክት ፈጥሬያለሁ። ስለዚህ በጣም ቀላል ነው። እንደዚህ እናደርጋለን። እንደዚህ ፎር ኢች ሉፕንም ተጠቀሙት፣ ጥሩ ነው። የግድ በፎር ሉፕ ብቻ አይደለም ስታክ ሆናችሁ መቅረት ያለባችሁ። እዚህ ጋር ኢንት አር እንበልና በዚህ ውስጥ ኤሌመንቶችን እናስገባ። የመጀመሪያው 1 ይሁን፣ ሁለተኛው 2 ይሁን፣ ሶስተኛው 45 ይሁን፣ አራተኛው 50 ምናምን እንደዚህ ይሁን፣ የመጨረሻው እንደዚህ ይሁን። ስንት ኤሌመንት አስገባን? 5 ኤሌመንት አስገባን። ከዛ እዚህ ጋር ኢንት ነው ማለት ያለብን፣ ከላይኛው ጋር ተመሳሳይ መሆን አለበት። ኮለን እንልና አሬ እንላለን። እቺ ኤ ብንላት ይበልጥ ገላጭ ስለሚሆን ኤ ብንለው ይሻላል አይ ከምንለው። ከዛ ይሄ እንደዚህ በምንልበት ጊዜ ፕሪንት ያደርግልናል ማለት ነው ሁሉንም አሬ ኤሌመንትስ በቅደም ተከተል። ፕሪንት ላይን ማለት አልነበረብኝም። ቆይ እቺ ነገር አልለመደችብኝም። እዚህ ጋር ስፔስ እናድርግበት። እንደዚህ ከዛ እንደዚህ ከዛ ራይት ክሊክ አድርገን ራን እናድርገው። አሁን አሪፍ ነው ይወጣል። እሺ 1 2 45 556 እና 8 ብሎ ዲስፕሌይ ያደርግልን ማለት ነው። ሌላ ብራንቺንግ ስቴትመንትስ የሚባላሉ። ሪዲንግ አሳይመንት ሃው ዱ ዊ ዩዝ ዘ ፎሎዊንግ ብራንቺንግ ስቴትመንትስ ኢን ጃቫ። ኮንቲኒው አለ፣ ብሬክ አለ፣ ጎቱ አለ። ጎቱን የሚተካ በሚቀጥለው ማሳያችሁ ሌብል የሚባል አለ። በተወሰነ መልኩ የሚተካ ማለት ነው የለም ጃቫ ላይ። ነገር ግን ልክ እንደ ሪዘርቭድ ኪወርድ ተቀምጧል። ስለዚህ በሱ ስም ቫሪያብል ዲክሌር ማድረግ አትችሉም። የክላስ ስም መስጠት አትችሉም መሰለኝ። አይደንቲፋየር መጠቀም አትችሉም። ሪዘርቭድ ነው ከሲ++። ለምንድነው ሪዘርቭድ ያደረጉት? ለወደፊት ማስገባት ከፈለጉ ብለው ነው። እዚህ ጋር ኮንቲኒው እና ብሬኪንግ ግን አሁኑ አሳያችኋለሁ ማለት ነው። መጀመሪያ ከኮንቲኒው ጀምር። እዚህ ጋር 50.php የሚል 50 የሚባል ፕሮጀክት ፈጥሬያለሁ። ከዛ እዚህ ጋር እንሰራለን ማለት ነው። እዚህ ጋር ስንሰራ ምንድነው እንሰራ? አሁን እንግዲህ ብዙ ጊዜ ፎር ሉፕ ነው የምጠቀም። አውቄ ነው ፎር ሉፕ አሁን የምጠቀም። ነገር ግን በዋይል ሉፕ ነው ማሳያችሁ። መጀመሪያ ነው ያየሁት መቀሌ ሃንዳውት ላይ ከህቴ ሃንዳውት ላይ ነው ያየሁት። የመቀሌ መምህር የጻፈችው ሃንዳውት እዛ ላይ ነው ያየሁት ይሄን እና ያየሁትን ኤግዛምፕል ራሱን አሳያችኋለሁ። መጀመሪያ ግን ዝም ብዬ ላሳያችሁ በፎር ሉፕ ያኛውን ኤግዛምፕል ቀጣይ አሳያችኋለሁ። ኤስአውት አይ ፕላስ እንደዚህ ከዚህ ጋር ቼክ እናድርግ። ኢፍ እንላለን አያስፈልግም። አይ እኩል ይሆናል 5
ከሆነ ምን ታደርግልኛለህ? ትዘልልኛለህ። ኮንቲኒው ካልሆነ ደግሞ ፕሪንት ታደርገዋለህ ማለት ነው። ስህተት ያለን አይመስለኝም ከዚች ውጭ። ከዛ ይሄን ኤክስኪዩት ብቻ ነው ማድረግ የሚጠበቅብን። ስለዚህ 5 ትዘለላለች ማለት ነው። ኮንቲኒው ጠቀሜታ ያ ነው። እሺ እዚህ ጋር ፕሪንት ላይን ማለት አልነበረብኝም፣ እየረሳሁ ነው እንዳልኳችሁ። እሺ 0 1 2 ይላል፣ 3 ይላል፣ 4 ይላልና 6 ይላል። 5ን ዘሏታል ኮንቲኒውን ስለተጠቀምኩ ማለት ነው። በሚሮጥበት ጊዜ 5 ጋር 0 በሚሆንበት ጊዜ ፕሪንት ያደርጋል። ምክንያቱም አይ ከ5 ጋር እኩል ስላልሆነች 0 ከ5 ጋር እኩል ስላልሆነች፣ ስለዚህ 0 ፕሪንት ትሆናለች፣ ስፔስም አብሮ ፕሪንት ይደረጋል። በአንድም ጊዜ በተመሳሳይ አንድ ፕሪንት ይደረጋል፣ ስፔስም ፕሪንት ይደረጋል። በ5 ጊዜ ግን ኮንቲኒው ይለዋል። ኮንቲኒው በሚልበት ጊዜ ወደ ታች አይሄድም፣ ወደሚቀጥለው ይሄዳል። ወደሚቀጥለው በሚሄድበት ጊዜ ደግሞ በፎር ሉፕ ጊዜ እንደነገርኳችሁ C++ ላይ መሰለኝ ወይም ጃቫ ላይ ልነግራችሁ ሊሆን ይችላል፣ ሁለቱም ላይ ልነግራችሁ ሊሆን ይችላል። መጀመሪያ ፎር ሉፕ ከዚህ ነው የሚጀምር። አንደኛ ስራው ይሄ ነው። ሁለተኛ ስራው ኮንዲሽን ቼክ ማድረግ ነው። ሶስተኛ ስራው ይሄ ነው እንጂ ይሄ አይደለም። ቅደም ተከተሉ እንደዚህ ስለሆነ ወደዚህ ይሄዳል ብላችሁ እንዳታስቡ። መጀመሪያ ይሄ ይሰራል፣ ኢኒሻላይዜሽኑ፣ ከዛ ይሄ ይሄዳል፣ ከዛ ወደዚህ ይሄዳል፣ ከዛ ወዴት ይሄዳል? አራተኛ ስራው ማለት ይሄ ነው ማለት ነው። ስለዚህ ከዚህ ከሄደ በኋላ ኮንቲኒው ከተባለ በኋላ ቀጥታ ወዴት ነው የሚሄድ? ወደዚህ ነው የሚሄድ i++። ስለዚህ 6 ይሆናል። 6 ከ10 ታንሳለች። ከዚህ በኋላ ኢተሬሽን አይሰራም። የመጀመሪያ ከተሰራ ኢኒሻላይዜሽን ማለት ኢኒሻላይዜሽን መጀመሪያ አንድ ጊዜ ከተሰራ በኋላ አይሰራም። ከዛ 6 ከ10 ታንሳለች ወይ? አዎ ታንሳለች፣ ይገባል። ግን ከ5 ጋር እኩል አይደለችም፣ ስለዚህ አይዘለልም፣ ወደ ታች ይሄዳል። ከዛ 6ን ፕሪንት ያደርጋል፣ 7ንም 8ንም 9ንም 10ንም፣ ግን 5 ላይ ይዘላታል ማለት ነው። በዚህ ያሳየኋችሁ። ይሄኛው እጅግ በጣም ቀላል ነው፣ ሁላችንም የሚመጣልን ቀጥታ ይሄ ነው። ነገር ግን ሌክቸሯ ያደረገችውን የመቀሌ ሌክቸር እሷ ያደረገችውን ደግሞ እናደርጋለን ማለት ነው። ዘውድ ነው ብቻ እንደዛ ነገር ነው ስሟ። ስለዚህ ቲቸር ምናምን ቲቸር ዘውድ እንደዛ ነገር። እዚህ ጋር የእሷን ስንሰራ ደግሞ ዋይል ሉፕ እንጠቀማለን። እዚህ ጋር ዋይል ሉፕ እንጠቀማለን። ከዛ መጀመሪያ ከላይ ነው እንትን የምንል ኢንት አይ እኩል ይሆናል 0 እንላለን። ከዛ አይ ከዛ 10 ከዚህ መሰለኝ። ከዛ ኢፍ ቼክ እናደርጋለን። እዚህ ጋር ኮንቲኒው ትዝ ይለኛል። እዚህ ጋር አይ እኩል ይሆናል 5 ነው በእርግጠኝነት። እዚህ ጋር እኩል ይሆናል ጨምርበት ደስ ይለኛል። እዚህ ጋር ኢተሬሽን አለ። አሁን አውቄ ላሳስታችሁ ነው። እሺ ይሄ ፕሮግራም አሁን ትክክል ይመስላችኋል? ዝም ብላችሁ ስታዩት የቅድሙን ስራ ይሰራልናል ብላችሁ ታስባላችሁ? አይሰራልንም። ለምንድን ነው የማይሰራልን? እስኪ እንሞክረው። 5 ላይ ስታክ ያደርጋል። 5ን ፕሪንት አያደርግም። ከዛም በኋላ ደግሞ ያሉትን ፕሪንት አያደርግም። እስኪ እንየው፣ ቼክ እናድርገው። ያኛውን ኮሜንት አድርጌዋለሁ። እሷው ተላልኩም ለካ። እሺ እሷው ተንበልና ያሳያችሁ። እሺ አይ ፕላስ እንደዚህ ከዛ የረሳሁት እዚህ ላይ ነው ፕሪንት። አዎ ትክክል ነው። እሺ ቅድም የሰራሁትም ለቺችን እንትን ኮሜንት አድርጊያት ነው። እሺ ሰዎች፣ ስለዚህ ሜን ዶት ሜንን ስቶፕ። እሺ እቺን ስቶፕ እንበላት። እንደገና ራን እናድርግ። ቢዚ የሆነ ኮምፒውተሩ ለራሱ እንትን ሳደርግ ደግሞ እንደዚህ ነው ምን ያለበት። ሰዓታችን አለቀ እያለ ነው። እሺ እቺን አሳይቻችሁ ብቻ ነው በቃ ማለት ነው። እሺ 0 1 2 3 4 ይልና ኮምፒውተሩ አሁን ተጨናነቀ። ድምጽ ላይሰማችሁ ይችላል እያለ ነው ተጨናነቀ። 4 ላይ አቋም። ለምን መሰላችሁ እንደዛ ይሆናል? በፎር ሉፕ ጊዜ እንዳልኳችሁ ይጨምራል ወደ 6። ነገር ግን በዚህ ጊዜ እንዴት ይሆናል መሰላችሁ? አይ 0 ነበረች፣ 0 ከ10 ታንሳለች ወይም እኩል ትሆናለች፣ ታንሳለች በሚለው ይገባል። ከዛ ይሄኛው ትሩ አይደለም ማለትም 0 ከ5 እኩል ስላልሆነች ማለት ነው። ስለዚህ ቀጥታ ወደ ታች ይሄድና 0ን ፕሪንት ያደርጋል። አንድንም በተመሳሳይ i++ ስለሚል፣ ሁለትንም በተመሳሳይ፣ ሶስትንም አራትንም በተመሳሳይ 5 ላይ ደረስን። 5 ላይ በሚደርስበት ጊዜ ምክንያቱም i++ እያለ አይትሬት እያደረገ ስለሚሄድ
5 ከ10 ታንሳለች በሚለው ትሩ ይሆንና ይገባል። እኩል ስለሆነች ኮንቲኒው ይላታል። ከዛ ኮንቲኒው ሲባል ወደዚህ ሄድም ሳይጨምረው ቀረ አይ ፕለስ ፕለስ ሳይለው ቀረና እንደገና ወደ ኮንዲሽኑ መጣ። አሁንም 5 ነው ቼክ አረገ ኮንቲኒው ይላል መጣ። አሁንም 5 ነው። ስለዚህ ኢንፋይናይት ሉፕ ሆነ። ፕሪንት የሚሆን ነገር ስለሌለ ኢንፋይናይት መሆኑን አላየነውም ነው እንጂ ኮምፒውተሩ አሁን ሲል የነበር ለዛ ነው በዚህ የተነሳ ነው። ነገር ግን እቺን እዚህ ውስጥ እናስገባት ከጨመርን በኋላ ኮንቲኒው ብንለው ይሄ ችግር ይፈታል ማለት ነው። ማለትም 5 በሚገባበት ጊዜ 5 ከ10 ታንሳለች። አዎ ታንሳለች። ከዛ 5 እኩል ይሆናል ከ5 ትሩ ነው። አዎ ትሩ ነው። ከሆነ ጨምር ወደ 6 ጨምረው። ምክንያቱም ኮንቲኒው በምልበት ጊዜ ወደዚህ ስለማይሄድና አይትሬት ስለማያደርግ ሁሌ 5 ስለሚሆን ሁሌ ኮንቲኒው እያለ እየዘለለው አይትሬት ሲያደርግ እየተመላለሰ ከዚህ ይገባል ወደዚህ ይሄዳል እዚህ ይገባል ወደዚህ ይሄዳል። ያ እንዳይሆንብኝ አሁን 6 ስለሆነ 6 ከ10 ታንሳለች ትሩ 6 ከ5 ጋር እኩል ትሆናለች። ይሄ አይሰራም። ስለዚህ ፕሪንት አሁን 6 ትወጣለች። ከዛ ደግሞ ትጨምርና ወደ 7 ወደ 8 ወደ 9 ወደ 10 ይሆናል። 11 ላይ ፎልስ ይሆናል። ምክንያቱም 11 ከ10 ስለማያንስ ወይም እኩል ስለማይሆን ማለት ነው። እስኪ አሁን ኤክስኪዩት አድርገን ልክ እንደቀደሙ እንደ ፎር ሉፕ መሆኑን እንይ ማለት ነው። እዚህ ጋር እንደምታዩት 0 1 2 3 4 5 እንዘለለና ወደ 6 7 8 9 10 እያለ ቀጠለ ማለት ነው። በሚቀጥለው ደግሞ ስለ ብሬክ እና ስለ ሌብል አሳያችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ሁኑ።